ለትኬት ቆራጭነት ነው። ጣዋት ደግሞ ዲዛይነር ማራለሁ። ወላጆቼ በህይወት ይሉ ስፔሻል አባቴ እንዛት በህይወት ስለይ ነበር። ወዮ አይ ይያበላሽ አይ ይሄ በቃ ጠፍኝ በቃ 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 ኖ ኖ ኖ ኖ ቅንድብ ያልፈልግም እኔ አልወድም ቅንድብ እሺ ኮንፈረሽን አ ቆይ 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 ጀምረው ኖ ኖ እንደሰርለ ከላይ ከታች ነው ጀምረው ከታ ከላይ ቅርጹን አስይዘው እንደዚህ በቃ ሶስት ማዘም ኮንፈረሽ አጠንክሪልኝ እንደወረቀት እንዲ ወይልኝ አማይ ምን መስሎሽ ነው አስደነገጥኩሽ እኔ እንደና እኔ መቀበሻለሁ እሺ አንቺ ሳቂልኝ ሳቂልኝ ያ እንደስ ሳቂልኝ ታክ ወዛይ ማለት መፈለጥ ባለ ማርቂ እኔ ሳቂልኝ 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 ረቀት ከመረው አስከመረው አልከመርኩት ጽባስ መጥልከው ይደንሳ ነይ እኔ ነኝ የጀመርኩት እኔ ነኝ የሚጨርሰው እኔ ከታች ደሞ አንተ ለሳለበት ድሮይንግ ተምረው ነው ኦኬ ወላጆቼ በህይወት ይሉ ስፔሻል አባቴ እንዛት በህይወት ስለይ ነበር።